ምንድነው ዛጋ የሚታየው ወዴት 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 ባለ ፎራቱ አንመጣን ብለና ነበር ቪዲዮ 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 ነው እንዴ ሴንዳው እና በዱብ ዱብ ነው ፔንዳ ሴንዳው ሴንዳ የሶሽ ሸምሉ እንዴ ካበላሽ ፔንዳ ፔንዳ ያን ነው መስራታችን ያን ፔንዳ ያን ነው ሲቶ ያታታችን ነው ሲቶ ያው ሉታገት ነው ይወረድን ያለ ነው ትላል ሰቦ ሰቦ አረ አሳካለ መንገድ አረ እብድ ነው መንገዱ ምን ብላ ታረጋችሁ ማርያምን እሺ ከዛኛው እሺ ያሳካ የገባችሁ ነው የገባችሁ አለው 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 አላሽ አንደ ጨርሷልን እሺ እንደጀምር ቡሩኬ ያ አላሽ ቪዲዮ ላይ ናሽ ቪዲዮ ላይ ናሽ ማናረጣ ላይቭ ላይ ናሽ አረ ይሪሽ ይዘኝ ወርደ ነበር እንደዛ ነው ምንሽከረከረው አረ እንደዚህ ምንም ይሻለና አሻ ወደ ላይ ይወጣን በታምር ሄድ እኮ አልኩት ለለፋ ነው የምትሰራው እንደዚህ ካልሆነ ደግሞ ነው እና ቤት ወረታች ኮሬ ሄድ እንደዚህ ወረድ ምንም አይ መቼም ታበረውና አቋራጭ መንገድ እየፈለግን ነው ግን መንገዱ የባሰ ያረቀን ያለው እንዴት ነው የጉልበት መጣን ምን ላይ ደርሷል ይኸው ላሰረከለ ነጠላሽ እንዳይዝብሽ ከዚህ ቤት ይርኩስ በእሱን ኮራ ያምር እግዚአብሔር ሚገርማ ወራሽ ነው ወርደው መንገል ብረ ሲወል ይዘን ምንም ሲወራ እዛ ቆመ እናቴ ትሙት ዝንሳት እንደምቆም ነው እኔ ኩሌ ይርኩ ተመለስ ትዩ በረከት ሹኩ ይራን ለካውን መንገል አይደለም ምንቀጥ እናሳጥራታለን እዚሽ ጋ ያጥራል ሳይክስ ስላለ አረቀ አንድ ላይ ፎቶ እናታ አረቀ አንድ ላይ